አቤቱ አድነኝ፣ ደጋግ ሰዎች አልቀዋልና ከሰው ልጆች መተማመን ጠፍቷልና እርስ በርሳቸው ከንቱ ነገርን ይናገራሉ። በመሸነጋገልና በመዳለል ከንፈር ሁለት ልብ ሆነው ይናገራሉ። ዳሩ ግን የሽንገላን ከንፈሮች ሁሉ እግዚአብሔር ያጠፋቸዋል። ከንፈራችን የኛ ነው፣ ጌታችን ማን ነው? ከፍተኛውን ነገር መናገር የምትችለውን አንደበት እናበረታታለን የሚሉትን ያጠፋቸዋል። ስለ ድሆች መከራ፣ ስለ ችግረኞችም ጩኸት መድኃኒትን ለማድረግ ኃይሉንም ለመግለጽ እግዚአብሔር አሁን እነሳለሁ ይላል። በምድር ላይ እንደ ተፈተነ ሰባት ጊዜ ነጥሮ እንደ ተጣራ ብር የእግዚአብሔር ቃላቶች የነጹ ናቸው። አቤቱ አንተ ጠብቀን፣ ከዚህችም ትውልድ ለዘላለም ታደገን። በሰው ልጆች ዘንድ ምናምንቴ ከፍ ከፍ ባለ ጊዜ ክፉዎች በዙሪያዋ ሁሉ ይመላለሳሉና።